ከራያና ከወልቃይት ጋር የሚነሱ የማንነት ጥያቄዎችን የፌዴራል መንግስት በአፋጣኝ ምላሽ መስጠት አለበት ሲሉ የደብረ ብርሃንና አካባቢው ነዋሪዎች ተናግረዋል። ነዋሪዎቹም በአጼ ዘርዓ ያዕቆብ ስታዲየም ሰላማዊ ሰልፍ ያካሄዱም ሲሆን ከማንነት ጥያቄዎች በተጨማሪ አደጋ የተጋረጠባቸው ቅርሶች ዘላቂ መፍትሄም ሊሰጣቸው ይገባልም ብሏል። በሰልፍ ስነስርዓቱ በሺዎች የሚቆጠሩ የከተማውና አካባቢው ነዋሪዎችም ታድመውበታል። ዘጋቢያችን መስፍን አባትም የሰልፈኞቹን አስተያየት አድርሶናል። ተከታትለን እንመለስ። በዚህ ታሪካዊ ስፍራ የተገናኘንባቸው ዋና ዓላማዎች አንደኛ በወልቃይትና በራያ እንዲሁም በሌሎች አካባቢዎች የተነሱ የማንነት ጥያቄዎች ባነሷቸው የማንነት ጥያቄዎች ምክንያት እየደረሰባቸውን ግፍ እና እንግልት በመቃወም ይሄ ግፍ እና እንግልት እንዲቆም እና በሰላማዊ መንገድ በአስቸኳይ መፍትሄ እንዲያገኙ ለመጠየቅ ነው። የራያ ማንነት ጥያቄ ራያ ማንነት ነው፣ የመልካም አስተዳደር ችግር አይደለም። ህዝቡ የሚፈልገው አካታች ከሆነ በብሔርና ህብረ ብሔር በሚያምነው የተከበረው ክልል እኔ ወገኔ ነው የእኔ ነው አይሙትብኝ እያለ ሰልፍ የሚወጣው ክልል ተካልዬ እኖራለሁ ብሎ ነው የጠየቀው። ስለዚህ እንደ አርጎባ፣ እንደ አገው፣ እንደ ቅማንት፣ እንደ ኦሮሞ ወንድሞቹ ሁሉ ማንነቱ ሳይሸራረፍ በክብሩና በኩራቱ ወንድሞቹ ጋር እንዲቀላቀል ይፈልጋል። ይኸው ነው እንግዲህ ጥያቄ። ማንነት ሕያው ነው፣ በጊዜ ሂደት የሚቀየር ነገር አይደለም። ስለዚህ አማራ ነኝ ያለ ህዝብ አማራ ነው፣ ትግሬ ነኝ ያለ ትግሬ ነው፣ ኦሮሞ ነኝ ያለ ኦሮሞ ነው። ስለዚህ የራያና የወልቃይት ወንድሞቻችን ማንነት በጊዜ ሊመለስ ይገባል። ችግሩን እያዳፈኑ ማስቀመጥ እሳት ማዳፈን ነው እንጂ ሌላ እስካሁን ካለው የ27 ዓመት ተሞክሮ የተማርነው እሱ ነው። ስለዚህ በአስቸኳይ ወደ የማንነት ጥያቄዎች ሊመለሱ ይገባል። ተፈጥሯዊና ሰው ሰራሽ ቅርሶቻችንም ቶሎ አስቸኳይ እና ጊዜውን የጠበቀ እድሳት ጥገና ሊደረግላቸው ይገባል። በማንነት ጥያቄ ላይ የሚፈጸሙ ድርጊቶች እንዲወገዱና የፌዴራል መንግስትም በአስቸኳይ መፍትሄ እንዲሰጥልን ነው። ሁለተኛ ጣናና ላሊበላንም በተመሳሳይ መልኩ ማንኛውም የሀገሪቱ ማህበረሰብ የአማራ ክልል አይደለም። ጣና አባይ ማን ነው? ላሊበላም የአማራ ክልል አይደለም። በዩኒስኮ የተመዘገበ ቅርስ ነው። ስለዚህ የኢትዮጵያችን ቅርስ ነው። ደቡቡም፣ ኦሮሞውም፣ አማራውም፣ ትግሬውም ሁሉም ሊታገልበት የሚጎዳው ጉዳይ ነው እና ስለዚህ እኛ ምንድን ነው የአማራ ክልል ህዝቦች ትልቁ ጽኑ እምነታችን ከኢትዮጵያዊነት ወርድም ሆነ ቁመት መውረድ የለብንም። አንዲት ኢትዮጵያን መገንባት አለብን። ለዚህ ደግሞ መስዋዕትነት እንከፍላለን። ዝግጁ ነን። አመሰግናለሁ።